سوسدات يمرمرو انكون هممو ممرمريو كبار نو በዛ ሰዓት የነበረው ነገር ህፃንም ከመሆኗ ጋራ በጣም ከባድ ነበር ለኛ በጣም ሸክም ይበዛብኛል ልጆቼ ጋር ተርቶ በመመለስ ሰዓት ነው ያ ሸክም ወደ ውስጤ ገባ ግን እዚህ ከተጸለይልኝ በኋላ በሮች በራሳቸው አውቀው መከፈት ጀምረዋል እግዚአብሔር ይመስገን ይሁን ስሜ ቤዛይት ይባላል እግዚአብሔር ለኔ ብዙ ነገር አድርጎልኛል ካደረገልኝ ጥቂቷን ትንሽዋን ነው መሰከረው ዛሬ አብራችሁኝ ደስ እንዲላችሁ ፈልጋለሁ እና እቺኛ ልጅ ባንድ ወቅት እቤት ውስጥ ቁጭ ባልንበት ወደቀች አንድ ሰኞ ቀን ማለት ነው ስትወድቅ ምን እንደሆነ አላወቅንም ደንግጠን ወደ አቅራቢያ ወዳለ ጤና ጣቢያ ይዘናት ሄድን سنهيد انقلفنا بلو ملسون تزناكتن قج بالنبت باسرا مستنوكن بزاو ساد دقامات ياسرا مستنوكن ودام دوم اس دنگاج نبرا كزان دزاو يوسر قواتي قد موبوتا وسر قواتي سوسدات النسوم سي دقام فارونا ريفارا رقوات سي عدر قوات زابيد نببوتا يميت الوشتان نا كفي المرمرات الميس فالقابلو ወደ ሌላ መርመራ ወሰዱልኳት ሶስዳት የመርመራው ራሱ እቃው በሷድ የለም 2013 ነው ዛሬ የ3 አመት ነው ባንዶር ከ6 ወር አካባቢ እና በጣም ህፃን ስለነበረች የምትመረመረበት ነገር እኔን ቁጭ ያስጨንቀኝ ነበር በጣም ነው የሚወጥሯት ለላይ ብዙ ነገር ነው የሚደረገው ትጨነቃለች መመርመሪያው ራሱ ማለት ነው እንኳን ህመሙ መመርመሪያው ከባድ ነው እና በጣም ተሰቃይታ ተመርመራ መርመራው ላይ የሚጥል በሽታ እንደሆነ የመጀመሪያውን አረጋግጡ ማለት ነው ከዛ በጣም ደነገጥኩ ውጤት የሚገባው ሮብ ነው ዶክተሩ ጋር አየውና የሚጥል በሽታ ነው አለኝ እኔ አልተቀበልኩም አርብ ሲጃት መጣ እንዳይ ያቹ ተጸለይላት ከዛን ቀን ጀምሮ የለም በሽታ አርብዚ ተጸለይላት በ15 ቀን ቀጠሮ ዶክተር አላትና በደንብ ለማረጋጋት እጃት ሄድኩኝና ያንኑ ምርመራ ደግሞ መረመራት ማለት ነው በዛው አይነት የመርመራ እንትን ሲደረግ በፊት የታየው ምልክት ጭራሽ የለም እግዚአብሔር ድርቅ አርጎልኛል አሁን ሳውራኔ ቀላል ነው ግን በዛ ሰዓት የነበረው ነገር ህፃንም ከመሆኗ ጋራ በጣም ከባድ ነበር ለኛ እግዚአብሔርን በደንብ ቆማችሁ እንድታመሰግኑልኝ ነው የምፈልገው አመሰግናለሁ ሁለተኛው ምስክርነቴ ቪዲዮ ላይ እንዳያችሁት እግዚአብሔር ለኔ ድንቅ ነገር አድርጎልኛል የቅባት ሳምንታችን ላይ ሁለት ጊዜ የቅባት ሳምንት የመጀመሪያው እሁድ እኔ ለ15 ቀን ሳልመጣ ቀርቼ በጣም በጥማት የቅባት ቀን ነው ሲባል መጣሁኝ እዚህ ስፍራ ከ2001 እሷ ከመጣመማ በፊት እግዚአብሔር ብዙ ራይ ሰጥቶኝ የጽፍ ያስቀመጥኩት ነገር ነበር በጣም ብዙ ማለት ነው ትውልድ ላይ የሚሰራ ነው እና ብዙ ነገር ጽፌ ወዴት እንደምሄድ ምን እንደማደርገው አላቀም ግን ጽፌያለሁ ለሊት ተቀስቅሼ ምጽፋ በጣም ሸክም ይበዛብኛል ልጆቼ ጋር ተርቶ በመመለስ ሰዓት ነው ያ ሸክም ወደ ውስጤ ገባ ከዛ ከእግዚአብሔር ቃል ጋር በመማረው ነገር ብዙ ያደረኩ ተጽፎ የተቀመጠ ነገር አለ እንትን የለው ቅርጽ የለው እና ቅርጽ እንዲሰጥልኝ እግዚአብሔርን ማለት ጽፌያለሁ ምን እንደማደርገው ስለማላቅ ምሪት ለመቀበል የቅባት ቀን ወደዚህ መጣሁኝ
عند هود زاش كانوا يتكمل كتير من أين تملكتنا باستر جاستمارة مولو تكرتي تمرتوا لنا برنين تكلا لا نين ميملك كذنجة لاني بتشا يمي أوران سكيم سكين رسم برزيا بيرن كذا عند صون مفلجو فترة ميمت عصون مفلجو نا عينون دي كفت مفلك سو سيل سايج أرس نيزي قدر شالو مالت ناس عليهم بتأمنوا بند زينة ملك توش بتأمنوا أنت نملونا روج إيه زيجارة سوسيج أرس زيجات تجين شال بقى ليلو تشجوا تملوا سؤال عيني تهيزو تسأل ليلي مالتنا كذا زاو سألو تولي زيجات يمشي من علاو يعني بروجكت رسو تولي دن متادا جميل بروجكت ناس كتيرنا ببودن ببودن بزو صوتك كم طال زت الناس من كتر لاي رسو تولدن متادا جيلا لزيتين تشينو سون زانتنوس باستر وسدو ياو جيبي بلو سي فكر لين ايوين تادا سيتشي ودا بيتي جي ودا بروبوزال التكيير بزو يمنجس مسرا بيتوش مغبات اللباتشون سون تنسالل اسكمت كوتن يزالت اوطوت مصاف جمر ودا بروبوزال قير كوتين فقاد جن يت اندميد علاق كذا በሁለተኛ ወር ነው እናም 15 ቀን ላይ አሁን ባያችሁት ቪዲዮ ጋር ወረቀቱን ይዤ መጥቼ ነበር እንዲጸለይልኝ ጥሪ ያደረገ 15 ቀን አንድ እናት እንደውም በዚህ ጋር ወጥተው ጸልዩላችሁ ነበር ለትውልድ አደራ የምትቀበሉ ሁጡ እናም ያለ መልክት ሲል ጣፍ ነበር ወጣውና በዚህ ጋር ሆኜ ወረቀቱን እንትንስል ጸለይልኝ ሄድኩኝ እዚሁ ቁጭ ብዬ ትምህርት ሚኒስቴር መጀመር እንዳለብኝ ልቤ ተሰማኝ ጧት ሄድኩኝ ጧት ሲሄድ ትምህርት ሚኒስቴር ወረቀቱን ሲያየው ኮምበሩ ዞሮ መጣና ባለውበት ተቀመጠ ቆሞ ጨበጠኝ ጨበጠኝና ይሄንን የመንግስት ልብ ረፍት የሚሰጥ ነው ጥሩ ነገር ነው ያሹና ለምን እስካሁን ድረስ አልተጠቀምሽም ምናም ላይ በጣም ተደሰትኩኝ ምክንያቱም ብዙ ሰው አማክር ያለ ብዙ ሰው እንትን በያለው እሺ ላሉ ግን አይገኙም ስብሰባ ሁሉ አዳራሽ አስፈቅጂ ወደ ማህበር እንዲቀየርና ብዙ ሰው እንደሄደበት እንትን ፈልጌ ያን ነገር ብዙ ሰው እንትን አላለም ግን እዚ ከተጸለይልኝ በኋላ በሮች በራሳቸው አውቀው መከፈት ጀምረዋል ስለምናቸው የነበሩ ሰዎች አሁን እየደወሉ ያን ነገር እንዴት አደረክሹ እያሉኝ ማለት ነውና ያ ነገር እየቀጠለ ነው ያለው እግዚአብሔር ይመስገን እግዚአብሔር ትልቅ ነገር ሰጥቶኛል ራዩ ሰፊ ነው ወዴት እንደምሄድ እንኳን አቅጣጫን ይዞ እጄን እየመራኝ ነው ያለው እግዚአብሔር እግዚአብሔርን አመስግኑልኝ